يا هبرتو كوميشن ليك أمبر مسافة كي مهمات بتلي هجراتن أفريقيا بيجزيو يتلوعوت ويمت وفتناوتش أهونم درس قفاتن دهونو بات بسفات عن ستوال በተለይ ደግሞ የአህጉሪቱ የዴሞክራሲ ስርዓት ግንባታ ላይ የተደቀኑት ፈተናዎች እና መልካቸው በየጊዜው እየተቀያየረ የመጡት ፈተናዎች አሁንም አለመቀረፋቸው እንደ አህጉር ሊያሳስበን ይገባል ብለዋል። በተለይም ደግሞ በስፋት ያነሱት የሰላምና የዴሞክራሲ ስርዓት ግንባታ ማስፈጸሚያነት ህብረቱ የቀረጻቸው እቅዶች አሁንም ድረስ ፈቀቅ አለ ማለታቸው የህብረቱን አባል ሀገራት ሊያሳስባቸው እንደዚሁም ደግሞ በትኩረት ሊሰሩበት የሚገባ ጉዳይ መሆኑን በአጽንኦት አንስተዋል። በተለይም በዴሞክራሲያዊ ምርጫ ሳይሆን ስልጣንን በኃይል ስልጣንን በጉልበት ለመያዝ የሚደረጉ ጥረቶች አፍሪካ ላይ በተለይ በዚህ አመት በጣም ፈታኝ እንደነበሩና ይሄም የህብረቱ አባል ሀገራት ላይ አሁንም ድረስ ፈተና መሆኑን በስፋት አንስተዋል። ሌላው የጋራ አጀንዳ የሆኑት በተለይ ደግሞ አፍሪካውያን የሚጋሯቸው አጀንዳዎቻቸው ከሆኑት መካከል የአየር ንብረት ለውጥ እንደዚሁም የተቋማት ግንባታ ላይ እንደዚሁም የአፍሪካ የፈጥነው ድራሽ ኃይልን ማጠናከር ላይ በትኩረት መሰራት እንዳለበት ዋና አጽንኦት ሰጥተው አንስተዋል። ሌላው በመድረኩ ንግግር ያደረጉት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ ምቹ የአየር ጸባይ የሚታረስ መሬት ውሃ የተፈጥሮ ሀብትና ከፍተኛ ቁጥር ያለው ወጣት የሰው ኃይል ያላት በመሆኑ ይህንን ሀብት መጠቀም እንደሚገባት በአጽንኦት ሰጥተው መናገራቸውን ሚኒስትር ዴታዋ ሰላማዊት ካሳ አያይዘው ተናግረዋል። ጠቅላይ ሚኒስትሩ በንግግራቸው በተለይ አፍሪካ የጥንት ስልጣኔ ባለቤት መሆኗንና ይሄ ስልጣኔዋን በተለያየ መልኩ ሊገለጽ የሚችል እንደዚሁም በግብርና በሕክምና በግንባታ ጥበብና በብዙ መስኮች አፍሪካ የላቀ ማንነትን ተጎናጽፋ የኖረች መሆኗን ነገር ግን በቅኝ ግዛት ወረራ እነዚህ የኖሩ ማንነቶቿ እና ጠንካራ ማህበረሰባዊ ትስስሮቿ እንዲበታተኑ እንዲሸረሸሩ ብዙ መሰራቱን አንስተዋል። እንግዲህ እዚህ ላይ የኢትዮጵያንም እንደ ምሳሌ አንስተዋል። በተለይ ደግሞ ቀኝ ግዛትን በህዝቧ መስዋዕትነት ማሸነፍ በትችልም በአድዋ ድል ማስቀረት በትችልም አሁንም ድረስ ግን ልዩነቶች ላይ ብቻ በማተኮር በህዝቦች መካከል ያለ ልዩነት እንዲጎላ በማድረግ የሀገር አንድነት ላይ የሚደቀኑ ፈተናዎች እንዳልተቋረጡ መልካቸው እየተቀያየረ የሚደጋገም መሆኑን በስፋት አንስተዋል። እንግዲህ በተለይ ደግሞ የምግብ ዋስትናን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ በስፋት ያነሱትና ሁሉም አፍሪካዊ ሊቆጭበት ይገባል ያሉት ጉዳይ አፍሪካ ካላት እምቅ የተፈጥሮ ሀብት የሰፊ መሬት በጣም ትልቅ የሆነ የውሃ ሀብት እንደዚሁም ደግሞ በጣም ብዙ የሰው ኃይል የሰው ሀብት አላትና ይሄንን የያዘች አህጉር አሁንም ድረስ በእርዳታ መኖሯ ሊያስቆጭ ይገባል። ለዚህም ነው የአፍሪካ የምግብ ሉዓላዊነትን የማስከበር አጀንዳ ለነገ የሚታው ጉዳይ እንዳልሆነ አጽንኦት ሰጥተው አንስተውታል።